ኢትዮጵያን ለመፍረስ የሚያሰጋት ነገር የለም ሲሉ የመከላከያ ሚኒስቴር ምክትል ጠቅላይ ኢታማዦር ሹሙ ጄኔራል ብርሃኑ ጁላ ተናገሩ። በሀገራችን አልፎ አልፎ በአንዳንድ ቦታዎች ላይ ከጀርባ ባሉ ስውር እጆች በሚደገፉ ኃይሎች ወይም ቡድኖች የሚፈጠሩ ግጭቶች ቢኖሩም የኢትዮጵያ መከላከያ ሰራዊት እያለ ኢትዮጵያን የሚበታትንና ለመፍረስ የሚዳርጋት ስጋት የለምም ብለዋል። የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል ብርሃኑ ጁላ እንደገለጹት ፖለቲከኞች የሚሉትን ሊሉ ይችላሉ። የኢትዮጵያ መከላከያ ኃይል የት ሂዶ ነው ኢትዮጵያ የምትፈርሰውም ብለዋል። ኢትዮጵያን የሚበታትንና ለመፍረስ የሚዳርጋትም ምንም አይነት ስጋት እንደሌለ አስረግጠዋል። እንደ ጄኔራል ብርሃኑ ጁላ ገለጻ አሁን በተጨባጭ በሚታየው ሁኔታ ሀገራችን የዳር ድንበር መደፈርና የውጭ ስጋትም የለባትም። በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ ኢትዮጵያ ያለው ሁኔታም ሰላማዊ መሆኑን ተናግረዋል። ህዝቡ ተረጋግቶና ከጸጥታ ኃይሎች ጋር ትብብርና ድጋፉን አጠናክሮ መስራት ይጠበቅበታልም ብለዋል። በአጠቃላይ ህዝቡ ሊሸበር አይገባውም ያሉት ምክትል ጠቅላይ ኤታማዦር ሹሙ በመረጋጋት ስራውን መስራት አለበትም ሲሉ አሳስበዋል። የኢትዮጵያ መከላከያ ኃይል በአንዳንድ አካባቢዎች ግጭት ሲፈጠር ሰላም ለማስፈን የሚገባው የተፈጠረው ችግር ከአካባቢ ፖሊስ፣ ከፌዴራል ፖሊስና ከአካባቢው ልዩ ኃይል አቅም በላይ ሲሆንና ግልጽ ትዕዛዝ ሲሰጠው ብቻ ነው ያሉት ጄኔራል ብርሃኑ የመከላከያ ተልእኮና ግዳጅ የተለየ መሆኑንም ተናግረዋል። በባህር ዳር፣ በከሚሴ፣ በሐዋሳ ወይም ሲዳማ፣ በሶማሊ፣ በጉጄ የተፈጠረው አይነት ችግር ሲያጋጥም መከላከያ ገብቶና ከፌዴራል ፖሊስና የክልል የጸጥታ ኃይሎች ጋር ተጋግዞ በመስራት በጋራ የፈታቸው ችግሮች አሉም ሲሉ ጠቅሰዋል። ከለውጡ ጋር ተያይዞ የተለያዩ ጥያቄዎችን ሽፋን እያደረጉ በስውርና ከጀርባ ባሉ እጆች የሚፈጠሩ ግጭቶች በተደጋጋሚ መታየታቸውን ያስታወሱት ጄኔራል ብርሃኑ አሁንም በየቦታው የሚታዩ የሰላም መደፍረሶች ከጀርባቸው ገፊ ኃይልና እጅ እንዳላቸውም ይታመናል ሲሉ ተናግረዋል። በጥምረትና በቅንጅት እየተናበበ የሚሰራው የሀገሪቱ የጸጥታ ኃይል ሀገርንና ሕዝብን ከአደጋ የመጠበቅና የመከላከል ግዳጁን እንደሚወጣ ጠቅሰው ሀገራችን የራሷን የውስጥ ደህንነት ከመቆጣጠር አንጻር ችግር የለባትም ሲሉ አረጋግጠዋል።